ትዝታ ዛአራዳ እንኳን ለአንድ መቶ 2ያ ሦስተኛው የአድዋ በዓል አደረሳችሁ ዛሬ በአድዋ መታሰቢያ በዓል በትዝታችን ልናቀርብ የተሰናዳ ነው ገና በለጋ ዘምተው ያዩትን ልምድ በማስተዋሻቸው አስፍረው ያስነበቡንን ይፍታራይ ተክለ ማርያምን ትዝታ ይሆናል የልጅነት ልምዳቸውን ኦቶባዮግራፊ በሚል ርዕስ ለዛሬ ያቆዩን ይፍታራሪ ተክለ ማርያም መጽሐፉ እንዲታተም የፈቀዱትን ቤተሰቦቻቸውን አሳታሚውን የአዲስ አበባ ዩኒቨርሲቲ ፕሬስን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ይድረሳቸው እንላለን ኢጣሊያ በትግሬ በኩል ጦር አመጣችብን እየተባለ ተወራ የዚያን ጊዜ የሐረር ሰራዊት ብዙ አልነበረም ግን በመደርጀቱም በመተባበሩም ከሌሎች ከኢትዮጵያ አውራጃዎች ሰራዊት የተሻለ ነበር ይላሉ ፊታውራሪ ተክለ ተክለማርያም ኦቶባግራፊ የሚለው መጽሐፋቸው የዚያን ጊዜ አቶ የሚባሉት የጦር አለቆች ከዛሬዎቹ ፊታውራሪዎች ይበልጡ ነበር ጀግንነታቸውም የሚያኮራ ነው ነገር ግን የጦርነት አቅድ በትምህርት አልተሰበከላቸውም የአረር ጦር በድምሩ ከ 15 እስከ 2 ሺህ ይሆናል የዘመቻ ዕቃ ማሰናዳት ተጀመረ የዚያን ጊዜ አቡጀድ የሚገኘው ባህራራጃ ብቻ ነበር በሸዋ ውስጥ ገና አልተዛመተም ነበር ስለዚህ የሐረር ሠራዊት ሰፈር በድንኳኖቹ ንጣት ይታወቃል መንገድ ለመንገድ ያጫውተኛል ሊዝመት ብለው ተናግረው ራስ እንድ ፈቀዱልኝ ዘማች በመሆኔ ደስታ ይበዛልኝ ባልንጀሮቼ የቀኑብኝ እሱ ብቻ በምን ታደለ ጠበንጃ ሰጥተውታል ዘወትር ያፈናጥጡታል አሁንም ሊዘምት ነው እያሉ ይደነቃሉ ጥይቶቼን ላሞራና ለይላማ አባክኛችኋለሁ ዝናሬ ባዶሆን ነው አቶ ካብቲመር የጥይት ቤት ጠባቂ ነው ይወደኛል አምሳ ጥይት ሰጠኝ ደግሞም ለራስ ነገርኳቸው ጣሊያን እንድገልበት ጥይቶች ይሰጡኝ አልኳቸው እየሳቁ ፈቀዱልኝ አምሳ ጥይቶች ዳረጉኝ አይበቃኝም ብዬ ደግሞ አምሳ ጨምሩልኝ እንደዚህ በአንድ ጊዜ ጨዋሆንኩ መቶ አምሳ ጣሊያኖች ይገላለሁ እያልኩ ምኞቴን አስቀደምኩ እንግዲህ ስ ጥይት አላባክንም ብዬ ዝናሬም ሞላሁና የተቀሩትን ጥይቶች እንዲያስጭንልኝ ላብዬ ሰጠሁት ጠበንጃይንም የሚሸከሙልኝ ያብዬ አሽከሮች ናቸው አዲስ አበባ እንደ ደረስን ወዲያው ከንጉሡ ጋር ተጓዘን ሸዋ ሜዳ ላይ ስንደርስ በሳያ ደብር አኳያ ሰፈር ሳያ ደብር ኮርቻ መስሎ በሩቅ ይታየኛል አጎቴ አለቃ አብዩ መስተንግዶ ለራስ አመጡ ለታላቅ ወንድሜም ለአብዬም ስንቃ መጡለት ደግሞም ለጭነት አንድ አጋሰስ አንድ ሴት አገልጋይ ሰጡት ሴት አገልጋይ የተባለችው ከዘመቻው ላይ በጣም አገልግላለች ከቱ እሷ ባት ኖር እንዴት ውኸን ኖሯል እያልኩኝ ዞት እርስ ያስተንቀኛል ዕቃ ተሸክማ ስትሄድ ትውላለች ከሰፈርን በኋላ ውሃ ቅርታ እንጨት ለቅማ ይጣጋግራ ወጥ ሰርታ ታበላናለች ወዲያው እንደዚሁ ለማታ ታሰናዳለች እንደዚህ የሁለት አማኔልን አገልግሎት እያሰብኩ ስደንቅ ደግሞ በየሰፈሩ እንደዚህ እንደ እርሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶችን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል በመጨረሻው ድምሩን ስገምተው የአዶ አድል የተገኘው በሴቶች አገልጋዮችና በበቅሎዎች ብርታት መሆኑ ይታወቀኛል ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያ መንግሥት ነጻነቱን ጠብቀው እዚያ አሁን አለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አልስተውም ታዲያ ራሴ ለራሴ ጥያቄ ያቀርባል የኢትዮጵያ መንግሥት የተባለው ተቋም ለአገልጋዮቹ ሁለት አመላሽ ሆኗአሉይ የዚህን አመላለስ ለመስጠት ሳስበው ዕልቅ የሌለው መንገድ ይገጥመኛል ሲሄዱ መኖር ይሆንብኛል የማልዘልቀው ይሆነብኝ እየተከዝኩ እተወዋል ገብረ መድህን እና አያዋለ ጐርጊስያ ልጅ ከእኛ ጋር ዘመቱ ከእነዚህም በቀር አብዬ ሦስት አሽከሮች ነበሩት መንገሻ ከለቻና በሉ ድንኳናችን ትንሽ ተርሻማ ናት አውታር ይልሽ ወረይሉ ላይ ስንደርስ የራስ መኮንን ሰራዊት ወደ ግንባር ቀደመ ወረይሉ ላይ ራስ አምታ ጥይቶች ከዝናሬ ውስጥ አስወልቀው አስወሰዱብኝ ለጊዜው አለቀስሁ በኋላ አብያ አስጫንልኝን ጥይቶች ተቀብዬ ዝናሬን ሞላው አሸንጌ ላይ ራስ አሉላ ከእኛ ጋር ተደባለቁ ከባሕሩ ዳር ስንደርስ ወራዳያቸው መዘዙና ፎከሩ ራስ ባርኔጣቸውን አውልቀው የራስ አሉላን ፉከራ አከበሩላቸው የእኛም ሰዎች እነ ቀኛ አዝማች በሻ ፎከሩ አምባላጌ መታያጅ ጀመረ ማጆር ቶዞሊ አምባላጌ ላይ መስፈሩን ሰማን አምባላጌ ላይ ሳንወጣ እግርጌው ረባዳው መሬት ላይ ሰፈርን ከእኛ ጋር የቀደሙ ሠራዊት ፊታውራሪ ገበየው ፊታውራሪ ተክሌ ራስ ሚካኤል ራስ ወዴ ናቸው በማግስቱ ጠዋት የመርፍ ተሰማ ራስ ገና መጽሐፍ ደግማሉ በመነጽራዩና ጦርነት መጀመሩን አወቁት ፊታውራሪ ገበየውና ፊታውራሪ ተክሌ ሌሊት ገስሰው ሳይታዘዙ አምባላጌ ኮረብታው ላይ ዘልቀው ጦርነት ገጥመዋል ራስ ክፉኛ ተናደዱ በትዕግሥት ትእዛዝ እየሰጡ ሠራዊታቸውን ማሰለፍና ማዋጋት ትተው በፈረስ ተቀምጠውና ብቻቸውን የንብር ለምድ ለብሰው ወደ ራስ ሚካኤል ሰፈር ካለው የራስ ሚካኤል ሰፈር ከጀርባችን ነው ሰራዊቱ እየታጠቀ ወደፊት ቀደመ የራስ የልፍኛ አሽከሮች ወደ ውጊያው ሄዱ እኔም ጠመንጃዬን ያስኩና ሄድኩ ደስታ እናወጥ ዘለሌና እኔ በአንድነት ሄድን አምባላጌ ከአረው ላይ ጣሊያኖች በመፍ ተኰሱብን የመድፉ ብትን አረሮች ብዙ ሰዎችን በአንድ ጊዜ አቈስሉብን አምባላጌ ኮረብታው ጥጋ ስንደርስ ተኩሱ በረታ ወደ ፊት ለመሄድ ከለከለን ከድንጋይ ሥር አደፈጥንና ቈየን ተኩሱ በጣም ሲበረታ ጊዜ ከድንጋዩ ሥር ደፍጠው የነበሩት ሰዎች እየተገነበሩ ቁልቁል ሸሹ የፊት አውራሪ ገበየው ሰዎች ከጀርባው ዞረው በኮረብታው ላይ ወጥተው ኖሮ የማጆር ቶዞሊ ሰዎች መድፎቻቸውን እየተዉ ኮረብታውን እየለቀቁ ሸሹ ድል ለእኛ ሆነ ማጀር ዞሊ ከገደል ላይ ወድቆ እዚያው ተሰልቦ ሬሳው ተገኘ ደስታና ወጥና እኔ ወደ ፊት እየሮጥን በሚሸሹት ባሽ ቡዙቅ ላይ ተኰስንባቸው የኔ ጠመንጃ ትንሽ ነውና ጥይቶቹ በጣም ሳይርቁ ከመሬት ላይ ያርፋሉ ሊመሽ አቅራቢያ ምድሪቱ ሁለት ጊዜ ተንቀጠቀጠች እኛንም አንቀረቀበችን ክፉኛ አርቦን ነበር ጥሬ እህል አገኘንና ቈረጠምን ወደ ጦርነት ሄጄ ስታኮስ መዋሌን ሰምተው ራስ ተቈጡኝ ሁለተኛ ከሰፈር እንዳልወጣ እንዲያስጠብቅ የልፍኛ አሽከሮች ያለቃውን አቶ ሁሉ ምክንያት ታዘዘ በማግስቱ ራስ ሁሉ አደረጉና የነጮቹን ሬሳ ወደ ቤተ ክርስቲያን እያስመጡ ሲያስቀብሩ አሉ የእኛን ሰዎች አላስቀበሩም በዚህ ሰው ሁሉ ተጉማማ ወዲያው ወደ መቀሌ ተጓዝን ደጃዝማይ ተስፋዬ እንጣሎ መጡና ከራስ ጋር ተገናኙ መቀሌን ወደ እግራችን ትተነው የአዲግራትን መንገድ ይዘን ተጓዘን በኋላ እንደ ገና ተመልሰን ወደ መቀሌ ሄድን በመቀሌ ጣልያኖች ገብተውበታል ማጆር ጋሊያኑ አንድ ባታሊዮን ባሽ ብዙ ዕቃ አስገብቶ አስመሽጎበታል እኛ የመጣን ጊዜ የምሽጉ ሥራ አገና መጀመሩ ነበር እንደ መጣን ቶሎ ክተነው ቢሆን እንደ አምባላጌ በአንድ አፍታ ይሰበር ነበር ራስ ግን ከፈረንጆች ጋር መራቀቅ ያበዛሉ ወደ አውሮፓ ሄደው ሥልጣኔያቸውን ስላዩ ነው ፊሊተር የሚባል ጣሊያን እንደ ነጋዴ ሆኖ በሐረር ሲኖር ከራስ ጋር ተወዳይቶ ነበር ጣልያኖች ከሐረር አስመጥተው መልእክተኛ አድርገውት ከራስ ለመገናኘት ፈቃድ ጠየቀ ተፈቀደለትና ሰፈራችን መጣ ተነጋገረ ሁሉንም መረመረ ሰለለ ፊሊተር ለጊዜው የበጎተቻ ያህል ላስታርቃችሁ እያለ ሲመላለስ በመካከሉ ማጆር ጋሊያኖ በመቀሌ ዙሪያ ግንቡን አስገንብቶ ጨረሰና ምሽጉን አሳመረ በምሽጉ ውስጥ ኩሬ አስቆፍሮ ውሃ አጠራቀመ እንደዚህ አድርጎ ተሰናድቶ ረዳት ከአጋሜ እስኪመጣለት ይጠብቃል እኛም ከመቀሌ አጠገብ ከሜዳው ላይ ሰፍረን ምሽጉን እያስተዋን ጊዜ እያባክንን ስንቃችንን እንጨርሳለን ብዙ ጊዜ እንደዚህ ካባከንን በኋላ ጃኖ መጡ ሰራዊታቸው ብዙ ነው ወደ መቀሌ በጣም ሳይጠጉ ከተረተሩ ላይ ሰፈሩ ንጉሥ ተክለ ሃይማኖት ሌሎችም ትልልቆች ባለ ሰራዊቶች ከጃንሆይ ጋር መጡ የቴጌጣይቱም የጦር ሰራዊታቸውን አስከትለው መጥተዋል ማጆር ጋሊያኖ መቀሌ ላይ ምሽጉን እስኪያደላድል ዝም ብለን እያስተዋልን ጊዜ በማባከናችን ነቀፌታ ተደረገብን ይልቁንም ቴጌጣይቱ ራስን አይወዷቸውም ነበርና ለሐሜታ የተመቼ ሰበብ አገኙ ጣሊያን ግንቡን ገንብቶ እስኪጨርስ ዝም ብሎ እያስተዋለ ቆይቶ እንግዲህ እስቲ ያስወጣው ይሞክረው እያሉ በነገር ይወጓቸው ጀመር ጃኖ ግን ራስን በጣም ይወዷቸዋል ያምኗቸዋል ስተት መደረጉን ስለ ተረዱትም እንኳ አልተቀየሙባቸውም ራስ በመታማታቸው ተቈጭተው መኳንንቶቻቸውን ሰብስበው የጦር ምክር ተደረገ ራስ አሉላም በምክሩ ላይ ነበሩ ለሊት ሲነጋጋ ሸለቆ ለሸለቆ ወርደን እግምቡ ስር ተጠግተን በመሰላል የተንጠላጠለን ከምሽጉ ውስጥ ገብተን ጠላታችንን እንፍጀው መንገዱን የራስ አሉላ ሰዎች ይበሩናል ተባለና ተቈረጥ ይህንን ምክር መኳንንቱም የጦር አለቆቹም ባለሟሎቹም ወደዶት አንድ ሰው ብቻ በማዕረጉ ዝቅተኛ የሆነ አብዬ ነው እየተቃወመ ተናገረ ይህ ምክር ትልቅ ጉዳት ያመጣል ሰራዊታችን በከንቱ ያልቃል ይልቅስ ታግሰን ቀንና ሌት ዘብ እየጠበቅን ውሃ ከምሽጉ ውጪ ለመቅዳት እንዳይችል እናድርግ ከምሽጉ ውስጥ በኩሬ ያጠራቅመ ውሃ ለሰዎቹም ለከብቶችም አጠጥቶ አያዛልቀውም ሲያልቅበት እጁም መስጠት አይቀርለትም ነገር ግን ከወደ ሐማሴን እርዳታ እንዳይመጣለት ጃንሆይ ሰፈራቸውን ወደ አስጠግተው መንገዱን ቢዘጉበት ይሻላል ብሎ ተናገረ እኛ ዝማች በሻ የጉርሱም ጦር ጠቅላይ የአብዬን ነገር ክፉያ ነቀፉት ተውየው ጐበዝ ናቸው የታወቀላቸው ናቸው ግን ዕውቀት አልተሰጣቸውም እልከኛ ወታደር ናቸው አንተ ወረቀት ሲጻፍ ትመክራለህ የጦር ምክር ሥራ አደለም ፈርተ እንደሆነ ሰፈሯል እኛ በሾተል እየቀነጠስን ከግንቡ ውስጥ እንዳይጥንፈጀዋለን ይህን ተናገሩና አንድ ዐይነቸውን አፈጠጡበት አንድ ዐይና ናቸው አዝማሪዎቹ በግጥሚያ መጉሷቸዋል። አፉ ጐራዴ የለ ጣጭ፣ ባሹ አባሰንጃ በአንድ አፍጣጭ አብዬ ከምንም አልቈጠራቸውም በትዕግሥት መለሰላቸው ሰራዊታችን በከንቱ እንዲያልቅ በመደረጉ አዝናለሁ ግን እናንተ ስትሞቱ እኔ የቀረው እንደሆነ የዚያን ጊዜ ፈሪ ተብዬ ሰደባለሁ ይህን ተናገረና ወጣ ምክሩ ከተቈረጠ በኋላ በሰፈራችን አንድም ሰው አልተኛ ሁሉም መሰላልና ገመድ ሲያበጁና ሲያሰናዱ አደሩ እኩል ረሪት አለፈ ራስ አሉላ ወደ ራስ ተላላኩና ጉዞ ወደ ምሽጉ ተጀመረ ራስ ከድንኳናቸው ሲወጡ አቶ ሁሉ ምክንያት መጣና እጄን ይዞ ለድንኳን ጠባቂዎች አስረከበኝ ያውላችሁ ይሄ ልጅ ከድንኳን እንዳይወጣ ጠብቁ ብሎ የደም ጥቂት እንደ ሰፈሩ ጭር አለ ድንኳን ጠባቂዎች እንቅልፍ ያዛቸውና ተኙ ቀስ አልኩና ወደ ወንድሜ ሰፈር ሄድኩ ጠመንጃዬን ያስኩና ወደ ምሽጉ ወረድኩ እንደ እኔ ተናጠ የሆኑ ሰዎች አገኘሁና ተደባለኩ። ሜዳውን ጨርሰን ከምሽጉ ማዶ ለማዶ ስንደርስ ከፍተኛ ስፍራ ትላልቅ ቋጥኞችና ድንጋዮች የበዙበት አገኘን ገና መንጋቱ ነው እንደ እኛ የነጋባቸው ሰዎች በየድንጋዮች ሥር ተቀምጠዋል ደስታና ውጥን አገኘሁት እንዴት አጋጠመኝ ገረመኝ ደስታና ውጥ ገና በሩቁ አየኝና አጠራኝ ነወዲህ እዚህ ተቀመጥ ጣልያን ይተኩስባል አለኝ ተጠጋውና ተቀመጥኩ ሌሎችም የነጋባቸው ወታደሮች ደግሞ እየመጡ ከእኛ ጋር ተቀላቀሉ ጣልያኖች ሰዎች ሲመጡ እየጠበቁ ይተኩሳሉ የሚተኩሱትም በሩምታ ነው አረሮቹ ያፏጫሉ ለጆሮዬ በጣም አስጸያፊዎቹ አንድ ሰው አቈሰሉ የነጋባቸው ሰዎች ከመምጣት ግን አላቋረጡ ከድንጋዮች ሥር የተጠራቀምነው ሰዎች ቁጥራችን እያደር በዛ ታዲያ አንዱ ወታደር ተነሳና እየፎከረ ተሳደበ እስከ መቼ ድረስ ነው እዚህ ተጋድመን የምንቈየው ወንድሞቻችን እዛ ሲጋደሉ እኛ እዚህ ተደብቀን እንውላለን። ይህን ከተናገረ በኋላ ወደ ሸለቆ ተንደረደረ ብዙዎች እየተነሱ እየፎከሩ ተከተሉት ተኩስ በረታ ጥቂት እንደ ሮጡ መውደቅ ጀመሩ ተኩሱ አላስሮጥ ሲላቸው ጊዜ ሆነ ብለው እየወደቁ ደግሞ እየተነሱ ወደ ሸለቆው ውስጥ እየገቡ ማምለጥ ተቻላቸው ከወደቁበት ስፍራ ያልተነሱም ብዙ ናቸው እነዚህ ለመቼ የምማይነሱ ናቸው ተኩስ አባራው አለ ሲታኮሱ ሲዋሉ ሰዎች ማታ ሸለቆ ለሸለቆ ይሄዱ መመለስ ጀመሩ ቁስለኞች በስተዋል እኛም ወሬ ለመጠየቅ ወደ ሰዎቹ ተቀላቀልን የማውቃቸው ሰዎች አገኘው የወንድሜ መሞት ነገሩኝ ለጊዜው ልቤ ሐዘን የማይቀበል ሆነ እንደ ቀልድ ሆነብኝ ወደ ሰፈር ከተመለስም በኋላ ማታ አቶ አንድ አርጌ የራስ ልብስ አጣቢ የአብዬን ጠመንጃና ዝናር ይዞ ወደ ሰፈራችን መጣ ገብረ መደርና ወለ ጊዮርጊስ አሽከሮችና ወለት አለቀሶ አለቀሱ እኔ ብቻ አላለቀስኩም ሐዘን በልቤ ውስጥ አልጠልቅ ብሎ የአብዬን ከእኛ ለዘለቃው መሌት ለመረዳት አልቻልኩም የወንድሜ ሞት ባስበውም የማይገባኝ ሆነ ለማመን አልቻልኩም ልቤ ደነዘ አቶ ርጌ የአብዬን አማሟት አጫወተን ራስ ወደ ጥሩ አለቆች ልከሁት መልእክቱን ካደረሰ በኋላ አልመለስም ብሎ እዚያው ሲታኮሱ አለ ከምሽጉ ተጠግቶ ለመታኮስ የሚመች ስፍራ አገኘና ብዙ ባሽ ብዙ ከፈጀ በኋላ በሩምታ ታተኮሱበት ግንባሩን ተመታ ጠመንጃውን ድንጋይ ላይ አስደግፎ እንዳነጣጠረ ብረቱም ከእጁ ሳይወድቅ እሱም ሳይንቀሳቀስ እዚያው ቀረ ሬሳውን ለማንሳት ተኩሷ አላስጠጋ ብሎ ከልክሎን ማታ ከጨለመ በኋላ አይደን አንስተን ወደ ቤተ ክርስቲያን አውርደን አፈር ነው ነገ ወርደን በስርዓት እንቀብረዋለን አቶ አንድ ይህን ሲያጫውተን እምባይ መፍሰስ ጀመረ የወንድሜ ሞት እያደር እየተሰማኝ እንደ ይፈጀን ጀመር ከዚያን ቀን ጀምሮ አብዬን ባስታወስኩ ቁጥር በእውኔም ሆነ በሕልሜ እምባዬ ከመፍሰስ አይታገድም እንደዚህ ቀኛዝማች አዝማች በሻና ብዬ በአንድ ገደማ ወደቁ ቀኛዝማች አዝማች በሻ በመሰላል ትንጥላት ለወጠው ከምሽጉስ ዘልቀው ምንም ማድረግ ሳይቻላቸው ወደቁ ሬሳቸው ወደ ውጭ ወረወሩት ለማንሳት ማይቻል ሆኖ እዚያው በስብሶ ቀረ ይላሉ መቀሌ ላይ ያለቁት የሐረር ሰዎች ስንትና ስንት ናቸው የሐረር አዋዎች የረገፉት መቀሌ ላይ ነው ራስ ሰዎቻቸውን ካስፈጁ በኋላ በአዘን ተኰራመቱ የቴጌ ጣይቱ ራስን ለማስጠላትና ለማሳጣት ይበልጥ ተመቻቸው እንዲያው በከንቱ ያለ አንድ ብልሃት የሐረርን ሠራዊት አስፈጨው እያሉ ያበጃጃሉ ይሁን እንጂ የቴጌና የአብዬ ሐሳብ ተጋጠመ ምሽጉን አስከበቡና ምንጩን በዘበኞች አስጠበቁት ማጆር ጋሊያኖ ውኃ ተከለከለ እርዳታ መጠየቅ እንዳይቻለው መንገዱ ተዘጋበት ታዲያ በምሽግ ውስጥ የነበሩት በቅሎዎች በውሃ አለቁ የሬሳቸው ግማት ማስኖር ሆነ የተረፉትም በቅሎዎች ለሊት እያስወጣ ወደ ውጭ ለቀቃቸው ከዚያ በኋላ በምሽግ ውስጥ የነበሩትንም ሴቶች እንደዚሁ አስወጣቸው በመጨረሻው ነጭ ባንዲራ የያዘ መልእክተኛ ወደ ራስ ሰፈር ሰደደና እርቅ ጠየቀ መንገድ ስጡኝ አገራችሁን ለቅቄላችሁ ልሂድ ሲል ውልንጻጻፍ አለ ራስ መኮንን አሁንም ሊታለሉ ነው ፊሊተር አሁንም ገላጋ ይመስሎ መጣ ማማለጃ ገንዘብ ላሰጣችሁ መንገድ ስጧቸው ሲል አመለከተ ራስና ጃኑ ሆይ አሁንም ተታለሉ ወደፊትም ገና ብዙ መታለላችሁ አይቀርም የኢትዮጵያ ድሏ መቼም ይኸው ነው መታለልና በከንቱ ማለቅ የፊሊተር ድፍረት በዚህ ብቻ አልተወሰንም ለዕቃቸው ማንሻ በቅሎች ስጡ ዋጋቸውን ይከፍሏችኋል ብሎ በየነው ከይሻም ብሉ በቅሎች አስመልምለው ሰጧቸው ዋጋቸውን በጠቅላላው ንጉሡ ተቀበሉ ለባለ በቅሎቹ ግን የደንብ ዋጋ ተቆርጦ በያለቆቻቸው በኩል ተሰጠ እንደዚህ የጋልያኑ ሰዎች በዋጥም ማለቅ ቀረላቸውና ዕቃቸው መወረሱ ቀረና በእኛ በቅሎች አስጭነው መሣሪያቸውን እንዲያዙ ወደ ዋናው ጦራቸው ለመቀላቀል ተሻላቸው በኋላም እንደ ገና አንሰራርተው አድዋ ላይ እንዲወጉን ተደረገ መቀሌ ላይ የፈሰሰው ደማችን ከምንም አልተቈጠረ ይህም ሁሉ ያን ጊዜ ልገምተው አልቻልኩም ነበር ራስ መኮንንና አጼ እንደ አማልክት ሆነው ይታዩኝ ነበር ይህን ያህል የሚታልሉ አይመስለኝም ነበር የዚያን ጊዜ ሰዎቻችን እንዴት የዋህነት ያበዙ ኖሯል ከሁሉም የሚሻለው የትጌጣ አስተያየት ነው ሲሆን ይማረክ አለበለዚያ በለዚያ መሳሪያውን አስረክቦ ባዶ እጁን ብለው ነበ እየተባለ ተወራ ትልቅ ሴት ኑሯል ከመቀሌ ወደ አድዋ ተጓዝን የአረር ሠራዊት ምንጊዜም ግንባር ቀዳሚ ነው አድዋን ወደ ግራተው ነውና አለፍ ነው መረብን ከተሻገርን በኋላ ወደ አድዋ ተመለስን ራስ ስባሃትና ደጃዝማች ቻጎስ ጣልያኖችን ከርተው ወደ እኛ ተደረቡ ከእኛ ጋር ተቀላቀሉ በአድዋ ጠገብ ከምሥራቅ ወገን ሰፈርን ሠራዊታችን ስንቃልቆበት ተቸግሯል እየዘረፈ መብላት ግዴታ ሆነበት ራስ ወደ ጃንሆይ ሰፈር እየሄዱ እዚያው እየዋሉ ማታ ወደ ሰፈራቸው ይመለሳሉ እረኞች ሲጫወቱ ደበሎ እየሰቀሉ አዋጅ ይነግራሉ እሺ ስማ ብለውሃል ሃል መስማሚያ ይንሳ ያድባርን ያውጋርን ጠላት ያማሴንን ለራስ አሉላ አጋሜን ተንቤንን ለራስ እንደ እንደርታን ዋጅራትን ለደጃ ዝማች አጎስ እንደ መኩሪን ሰለሞን ለፊት ተክሌ ዋድላ እንደ ላንታን ለፊት ገበየው ሰጥቻለው ብለውሃል ይበጅ አድርግ በይካቲት ጣጣችን ክትት በመጋቢት ቤታችን ግብት በሚያዛሳ ያገግም ከሳ ይበጅ ያድርግ እያሉ ይተነባሉ ማታ ማታ በየሰፈሩ የሚወጋው ይህ ነው ብዙ ሰዎች አክሱም ጽዮንን ለመሳለም ከሰፈራችን ወጥተው ሄደዋል ወታደሩም ስለ ተራበ ወደ ዘረፋ የሄደው ብዙ ነው አንድ ቀን እሁድ የጊዮርጊስ ስለት ይመስለኛል ራስ በማለዳ ከሰፈራቸው ወጥተው ወደ ቤተ ክርስቲያን ሄዱ እኔም እንደ ወትሮዬ ራስን ተከትዬ ሄድኩ ራስ ቆሞ ያስቀድሳሉ ድርገት ሊወርድ አቅራቢያ ቀኛዝማ የታፈሰ አባይነህ በፈረስ ጋልበው መጡ የፈረሱ ላብ ይንቈረቈራል በቤተ ክርስቲያኑ አጠገብ እንደ ደረሱ ከፈረሳቸው ላይ ዱብ አሉ እርምጃቸውን ወደ ቤተ ክርስቲያኑ እያጣደፉ ተናገሩ ራሴት ናቸው የታሉ እያሉ ሮጠው ወደ ቤተ ክርስቲያኑ ገቡ ወደ ራስ ቅረብ በድፍረት ተናገሩ ጌታዬ ወደ ፊት ይሂዱ ወደ ግንባር ጠላት መጣ መታቆስ ተጀምሯል ቀኝ ይታፈሰ ይህንኑ ብቻ ተናግረው በደከመ ፈረሳቸው ተመልሰው ጋለቡ በኋላ እንደ ከውጊያው ላይ ከመካከሉ ገብተው የጀግነት ሥራ ሰርተው ብልጫቸውን አሳይተው እዚያው በጥይት ተመተው ወደቁ ተባለ ራስ መቋሚያቸውና መጽሐፎቻቸውን ጥለው ወጡ ራስ በቦራ ተቀመጡና ጋለቡ ሰዎቹ ሁሉ ፈረስ ያላቸው በፈረስ የሌላቸው በበቅሎ ራስን ተከታተሉ እግረኞችም ለጊዜው ወደዚያው ውሮጡ እኔም የራስን የጸሎት መጽሐፎች ሰብስቤ ለልፍኛ አሽከሮቹ ሰጥተውና ወደ ሰፈር የሄድኩና ወደ ታማኔልን ብቻ አገኘዋት ጠመንጃዬን አነሳውና ወደ ጦርነቱ ሮጥ የሰው ብዛት እንደ ጎርፍ ሆነ እግረኞችም በቅሎኞችም ተደባልቀን እንርመሰመሳለን ጠመንጃ ሲንጣጣ ሰማን መድፍ ወዲያው ያጓራ ጀመር ተኩሱ እያደር እየባሰበት ተቃረብን አረሮቹ ማፏጨት ጀመሩ የቈሰሉ ሰዎች ተቀምጠው አገኘን ተኩስ ስለ በዛ የማውቆ ሰው አንድም አላጋጠመኝም። ተኩስ ስለ በዛ መሮጥም አይቻል ሆነ የሰውን ብዛት እንደ ልብ አያስኬድም ጦራችን ተደባልቋል ሰውና ሰው አይተዋወቁም ሴቶች በገንቡ ውሃ እያዘሉ በበቅሎዎቻቸው እንደ ተቀመጡ ለቁስለኞች ውሃ ያቀርባሉ ሲነጋገሩ ሰማኋቸው ረ በጣይቱ ሞት ይላሉ የቴጌ ላኳቸው ይሆናሉ እያልኳሰብኩ የተማረኩ ጣልያኖች አየሁ ወዲያው ምርኮኞቹ በዙ አንዳንዶቹ ወታደሮች ሦስት ይበልጥም ጣሊያኖች እየነዱ መጡ በኋላ የምርኮኞች ብዛት ለዐይን ሚያሰለች ሆነ ድል ማድረጋችንን አወቁት። ጣሊያኖች መዋጋታቸውን ትተው ማርኩን እያሉ ይለምናሉ እንደዚህ የአድዋ ጦርነት ዕለት አንድ ጥይት እንኳን ሳልተኩስ ጦርነቱ አለቀ ጦሩ መመለስ ጀምሯል ግን ወደ ግንባር የሚሄደው የሰው ብዛት ገና እንደ ውሃ ሙላት ነው ስለዚህ ለመመለስ አላስከጀለኝም ከጣሊያኖች ሰፈር ላይ ደረስን ዋናው ሰፈራቸው ሳሆን አይቀርም በሰፈሩ ሙሉ የእኛ ወታደሮች ተኝተውበታል። ጊዜው መሽቷል ጀንበሯ ወደ ምድር ተጠግታለች የምጣንበትን መንገድ ተውኩና ተመላሾች የበዙበትን መንገድ ተከተልኩ የሪሳ ብዛት አስደነቀኝ ቁስለኞችም በስተዋል ነጮችም ጥቁሮችም ሰዎች በአንድነት ተሰባጥረው ጎን ለጎን ወድቀዋል ሰዎቹ በሕይወት ሳሉ ይጣላሉ ይጋደላሉ ሬሳቸው አይጣላም የአድዋ ጦርነት ከተፈጸመ በኋላ በማግስቱ የላስታ የእጁ የበጌምድር የጎጃም የወሎ ሰዎች ፈንጥዘው ወደ በአቋራጭ መንገድ ጉዞ ጀመሩ ነጮቹ ምርኮኞች ወደ ሸዋ ወሰዷቸው ንጉሡ ግንባራቸውን ወደ ሸዋ መለሱ እኛም ከጀርባ ተከተልን እንደዚህ አድዋ ላይ ያን ያህል ሰዎች ተላለቁና ጣሊያን የወሰደብንን አገር ሳናስለቅቅ ሄድን ይህን ነገር በዚያን ጊዜ ልመለከተው አልቻልኩም ነበር የድሉን ዋጋ ለመገመቻ የበቃ እውቀት አልነበረኝም በአውሮፓ መማር ከጀመርኩ በኋላ እያስታወስኩት እንደ ሰዓት ያቃጥለኝ ጀመር ራስ መኮንንና አጼ በዘመናቸው የሠሩት ሥራ ሊደነቅላቸው የተገባ ነው ነገር ግን ስህተታቸውን በኋላ እየገመጥኩት መገረሜ አልቀረም ይሁን እንጂ የዚያን ጊዜ እውቀትና ኀይል በማነሱ ይቅርታ ሊደረግላቸው የተገባ ነው እነሱ በደከሙበት ሥራ ተጠቅመናል በስተታቸውም አደጋ ተቀብለንበታል እኛም ደግሞ በተራችን እንደዚሁ ማድረጋችን አይቀርም የኢጣልያንም መንግሥት የዚያን ጊዜ እውቀቱና አይሉ ትንሽ ነበር ስለዚህ እሱም ያደረገው ስተት ከእኛ የበለጠ ነው ስለዚህ ድል ተመታ ግን በእኛ ስተት አገር በእጁ እንደሆነ ቀረ አምሳ ዓመት ያህል ቆይቶ ተሰናድቶ አጠቃን መንግሥቶች ምንጊዜም ፖለቲካቸውን ማሰናዳታቸውን አይተውም ያንኑ ይተማመኑበታል ነገር ግን ፖለቲካ ለጊዜው ተፈጻሚ መስሎ ቢታይም የመጨረሻውን ፍጻሜ ከፈጣሪ በቀር ማንም ሰው ሊያውቁ አይችልም ይላሉ ፊታውራሪ ተክለዋላያት ተክለ ማርያም ኦቶባዮግራፊ በሚለው መጽሐፋቸው ክብር ባዷ ጦርነት ታላቅ ተጋሎ ፈጽመው ለዛሬ ማንነታችን ላበቁን ቀደምት ጀግኖቻችን